ሰላም የተወደዳችሁ የታማኝ ሚዲያ ቤተሰቦች የሳቱን ዜናዎች ይዘንላችሁ ቀርበናል። በቀድሚያም ዋና ዋናዎቹ 38 የህዋት አመራሮች በቁጥጥር ስር መዋላቸውን የፌደራል ፖሊስ አስታወቀ። በአዲስ አበባ ቦሌ ክፍለ ከተማ ልዩ ቦታው ጎርጎሪዮስ አደባባይ ተብሎ በሚጠራው አካባቢ ቆሻሻ ገንዳ ውስጥ ተጥሎ የተገኘ ቦምብ ፈነዳ። በመተከል ዞን ማንዱራ ወረዳ ዛሬ ረፋዱ ታጣቂዎች በህዝብ ማመላለሻ ተሽከርካሪ ላይ ባደረሱት ጥቃት 7 ሰዎች ቆሰሉ። እነዚህንና ሌሎች አጫጭር ዜናዎችንም ይዘናል። አብራችሁን ቆዩ። ይህ የእናንተው ታማኝ ሚዲያ ነው። በመጀመሪያም 38 የህዋት አመራሮች በቁጥጥር ስር መዋላቸውን የፌደራል ፖሊስ አስታወቀ። የፌደራል ፖሊስ ምክትል ኮሚሽነር ዘላለም መንግስቴ እንደገለጹት እስካሁን በተወሰደው የህግ የበላይነት የማስከበር ስራ 38 የህዋት አመራሮች በህግ ጥላ ስር ውለዋል። ከተያዙት ተጠርጣሪዎች መካከል የሰሜንዝ የመረጃ ሰንሰለትን በመቁረጥና ሌሎች ወንጀሎችን ፈጽመዋል በሚል የተጠረጠሩ የመከላከያ አመራሮችን ጨምሮ ሌሎች የህዋት አመራሮች ይገኙበታልም ተብሏል። ይሁንና የእስር ትዕዛዝ ከወጣባቸውና በፌደራል ፖሊስ ከተያዙ ተጠርጣሪዎች መካከል ከላይ ከተጠቀሱት ተጠርጣሪዎች በተጨማሪ የተያዙትን ስም ዝርዝር ምክትል ኮሚሽነሩ አልተናገሩም። እንደ ምክትል ኮሚሽነሩ ገለጻ 298 የህዋት አመራሮች ላይ ምርመራ ለማድረግና በመኖሪያ ቤታቸው ላይ ብርበራ ለማድረግ ትዕዛዝ ተላልፏል። ጁንታው አስክሬን ላይ በታንክ እስከመሄድ ግፍ ፈጽሞብናል ሲሉ የሰሜንዝ የመከላከያ ሰራዊት አባላት ተናገሩ። የህዋት ቡድን በውድቅት ለሊት ባደረሰብን ጥቃት አስክሬን ላይ በታንክ እስከመሄድ ግፍ ፈጽሞብናል ሲሉ ከጁንታው ቁጥጥር ስር ወጥተው በሰቆጣ በኩል የገቡ የሰሜንዝ መከላከያ ሰራዊት አባላት አስታወቁ። ጁንታው ያሰማራቸው የቡድን አባላት ለሊት በተኛንበት ባትሪ ያበሩና እየለዩ የሰራዊቱን አባላት ገድለዋል በማለት የእዙ አባላት ምስክርነታቸውን ሰጥተዋል። በሰሜንዝ የአራተኛ ክፍለ ጦር አባል ምክትል 10 አለቃ ገብረ ሚካኤል ጌታነህ እንደገለጹት የመከላከያ ሰራዊት አባላቱ ከሁሉም ብሔር ብሔረሰቦች ተውጣጥተው የተዋቀረ ነው። በትግራይ ክልል የሚገኘው የሰሜንዝ ሰራዊት አባላትም በጉልበታቸው በገንዘባቸውና በእውቀታቸው ተመድበው በሚኖሩበት አካባቢ ሁሉ በማልማትና በጎ አድራጎት ስራ እየተሳተፉ እንደነበር ጠቅሰዋል። ህብረተሰቡን እንደ ቤተሰብ አድርገን እየኖርን ባለበት ሁኔታ ጥቅምት 24 2013 ዓመተ ምህረት በክፍለ ጦር ውስጥ ባሉ በትግራይ ተወላጅ አባሎች ተኩስ ተከፍቶ እጅ እንድንሰጥ ተጠይቀናል ብለዋል። በእለቱ አብረው ለጥፋት በተሰለፉ በጁንታው ልዩ ኃይል አባላት አማካኝነት መታፈናቸውን የተናገሩት 10 አለቃ ገብረ ሚካኤል ከታፈኑ በኋላም የአማራና የኦሮሞ ተወላጆች እየተለዩ ግድያ ይፈጸምባቸው እንደነበር ገልጸዋል። ከግድያው በኋላም በሰራዊቱ ሬሳ ላይ በታንክ በመሄድ አሰቃቂ ተግባር እንደፈጸሙም በማስረዳት በጁንታው ተይዘው በነበሩበት አጉላ በተባለው አካባቢም ከፍተኛ ድብደባ ይፈጸምባቸው እንደነበር ጠቁመዋል። እኛ አሁን እንደገና ታጥቀን ያልተለቀቁ የሰራዊት አባሎቻችንን ለማስለቀቅ እንፈልጋለን ሲሉም ጠይቀዋል። 50 አለቃ ክፍሌ ጊምባ በበኩላቸው ሰራዊቱ በተኛበት እጅ እንዲሰጥ በመጠየቅ መሳሪያቸውንና ትጥቃቸውን እንደወረሷቸው ጠቁመው አግበ አካባቢ በነበሩበት ወቅትም በቀን አንድ ጊዜ ብቻ ምግብ ይሰጧቸው እንደነበር ተናግረዋል። በቆይታቸውም ድብደባና ግርፋት ይደርስባቸው እንደነበር ያወሱት 50 አለቃ ክፍሌ በምሽት ተከዜ ወንዝ ወስደው እንደጣሏቸው ተናግረዋል። በተከዜ በኩል ወደ ዋግምራ ከገቡ ወዲህ ምንም አይነት ችግር እንዳልደረሰባቸውና ህብረተሰቡ እንክብካቤ እያደረገላቸው መሆኑንም ገልጸዋል። በሰሜን እዝ ተመድበው በትግራይ ክልል ውስጥ ብቻ ለ10 ዓመታት መቆየታቸውን የገለጹት ደግሞ 50 አለቃ እምቢ ያለ ስሜ ናቸው። እንደዚህ ያለ ግፍ በወገናችን ደርስብናል ብዬ አስቤ አላውቅም ሲሉ በጁንታው የተፈጸመባቸውን መሪር ጥቃትም ገልጸዋል። እኛን ሲመሩ የነበሩ የክፍለ ጦር አመራሮቻችን ለጽንፈኛው የህወሓት ታጣቂ አሳልፈው ሰጥተውናል ያሉት 50 አለቃ እምቢ ያለ አመራሩ ቆራጥ የሆኑባቸው ክፍለ ጦሮች ራሳቸውን በመከላከልና የማጥቃት እርምጃ በመውሰድ የጁንታው አባል ላይ ከፍተኛ ኪሳራ በማድረስ ጀግንነት መፈጸማቸውንም ተናግረዋል። በጁንታው በቁጥጥር ስር የነበሩ 1139 በላይ የሰሜን እዝ የመከላከያ ሰራዊት አባላት ከትላንት በስቲያ ጀምሮ በሰቆጣ በኩል መግባታቸው ታውቋል። በአዲስ አበባ ቦሌ ክፍለ ከተማ ልዩ ቦታው ጎርጎሪዮስ አደባባይ ተብሎ በሚጠራው አካባቢ ቆሻሻ ገንዳ ውስጥ ተጥሎ የተገኘ ቦምብ ፈነዳ። የአዲስ አበባ ፖሊስ ኮሚሽን እንዳስታወቀው የቦምብ ፍንዳታው ምንም አይነት ጉዳት አላደረሰም ብሏል።
ህዳር 23 ቀን 2013 ዓመተ ምህረት ከጧቱ 1 ሰዓት ተኩል ላይ በቦሌ ክፍለ ከተማ ልዩ ቦታው ጎርጎሪዮስ አደባባይ ተብሎ በሚጠራው አካባቢ በሚገኝ አንድ የቆሻሻ መጣያ ገንዳ ውስጥ ተጥሎ የተገኘ ቦምብ ከአካባቢው ሰዎች በደረሰው ጥቆማ የፈንጂ አምካኝ ባለሙያዎች ወደ ቦታው በማቅናት ለማምከን ባደረገው ሙከራ ምክንያት ባልታወቀ ሁኔታ ሊፈነዳ ችሏል። በዚህም አንድ ግለሰብ የቦምቡ ፍንጣሪ በቅርብ ርቀት ከሚሰራበት ጋራጅ ቅጥር ግቢ በስራ ላይ ሳለ በፍንጣሪው ቀላል ጉዳት የደረሰበት ሲሆን ተጎጂው የህክምና እርዳታ በማግኘት ወደ ቤቱ መመለሱን የአዲስ አበባ ፖሊስ ኮሚሽን ገልጿል። ፖሊስ ከጉዳዩ ጋር ግንኙነት አላቸው ባላቸው ግለሰቦችና አጠቃላይ የምርመራውን ውጤት እንደደረሰን የምናሳውቅ ሲሆን በተመሳሳይ በዚሁ ክፍለ ከተማ ወረዳ 6 ልዩ ቦታው ጉርድሾላ ቅዱስ ያሬድ ሆስፒታል ተብሎ በሚጠራው አካባቢ ለፖሊስ በደረሰ መረጃ መሰረት ባለሙያዎቹ ቦታው ድረስ በመገኘት ቦምቡን የማምከን ስራ ሰርተዋል። በነፍስ ውጪና ግቢ ጣር ላይ የሚገኘው የጁንታው ተላላኪዎች በከተማችን አዲስ አበባ በንጹሃን ላይ ከባድ ጉዳት ለማድረስ ያደረጉትን መንፈራገጥ ለማምከን የሚቻለው ህብረተሰቡ ከፖሊስ ጋር የሚኖረውን የመረጃ ልውውጥ በማጠናከር አካባቢውን በንቃት በመጠበቅ መሆኑን ኮሚሽኑ አስገንዝቧል። በመተከል ዞን ማንዱራ ወረዳ ዛሬ ረፋድ ታጣቂዎች በህዝብ ማመላለሻ ተሽከርካሪ ላይ ባደረሱት ጥቃት 7 ሰዎች ቆሰሉ። በቤንሻንጉል ጉሙዝ ክልል መተከል ዞን ማንዱራ ወረዳ ኤዲዳ በተባለ ቀበሌ በአካባቢው የሚንቀሳቀሱ ታጣቂዎች በህዝብ ማመላለሻ ተሽከርካሪ ላይ በከፈቱት ተኩስ በ7 ሰዎች ላይ ከባድና ቀላል ጉዳት መድረሱ ተገለጸ። የክልሉ ፖሊስ ኮሚሽን ምክትል ኮሚሽነር ኢንስፔክተር ምስጋና እንጅፈታ እንደገለጹት ዛሬ ጠዋት ከቻግኒ ወደ ግልገል በለስ ከተማ በመጓዝ ላይ የነበረ የህዝብ ማመላለሻ ተሽከርካሪ ማንዱራ ወረዳ ኤዲዳ በተባለ ቀበሌ እንደደረሰ በሽፍቶቹ ተኩስ ተከፍቶበታል። በጥቃቱም 1 ከባድ ጉዳትና 6 ቀላል ጉዳት የደረሰ ሲሆን ዜናው እስከ ተጠናከረበት ጊዜ ድረስ የሞተ ሰው አለመኖሩን ተገልጿል። በጥይት ተመተው ጉዳት የደረሰባቸው ዜጎች በፓዊ ሆስፒታል ህክምና እየተደረገላቸው እንደሚገኝ ኢንስፔክተር ምስጋና ተናግረዋል። ጥቃት አድራሾቹን በቁጥጥር ስር ለማዋል መከላከያ ሰራዊት፣ ፖሊስና የጸረ ሽምቅ ኃይል በአካባቢው ደርሶ አሰሳ ያደረገ መሆኑም ተነግሯል። ምክትል ፖሊስ ኮሚሽነሩ ምስጋና እንደገለጹት ከትናንት በስቲያም በተመሳሳይ ቦታ ላይ በህዝብ ማመላለሻ ተሽከርካሪ ላይ ተኩስ ተከፍቶ እንደነበር ገልጸው በሰዎች ላይ ምንም ጉዳት እንዳልደረሰ አረጋግጠዋል። በክልሉ መተከል ዞን ላይ የተንቀሳቀሱ የሚገኙ ጸረ ሰላም ኃይሎች አሁን ላይ በተበታተነ ሁኔታ የሚገኙ ሲሆን አልፎ አልፎ በተሽከርካሪ መኪኖች ላይ ጥቃት የመሰንዘር ሁኔታዎች እየተስተዋሉ ነው ብለዋል። እነዚህ ኃይሎች ይህንን እንቅስቃሴያቸውን ከማቆምን ባለፈ የክልሉ መንግስት ባስቀመጠው ጊዜ ገደብ ውስጥ እጃቸውን እንዲሰጡም አስጠንቅቀዋል። በትግራይ ክልል በሚገኙ ባንኮች ሂሳብ የከፈቱና ከትግራይ ውጭ ያሉ ደንበኞች በያሉበት አካባቢ ሂሳባቸውን ማንቀሳቀስ እንዲችሉ መፍቀዱን የኢትዮጵያ ብሔራዊ ባንክ አስታወቀ። በፌደራል ጠቅላይ አቃቤ ሕግ በወንጀል ተጠርጥረው ሂሳባቸውን እንዳይንቀሳቀስ ከተደረገው ደንበኞች በስተቀር በትግራይ ክልል በሚገኙ ባንኮች ሂሳብ የከፈቱና ከትግራይ ውጭ ያሉ ደንበኞች በያሉበት አካባቢ ሂሳባቸውን ከዛሬ ጀምሮ ማንቀሳቀስ እንዲችሉ መፈቀዱን የኢትዮጵያ ብሔራዊ ባንክ አስታውቋል። በትግራይ ክልል እየተከናወነ ባለው የሕግ የማስከበር እንቅስቃሴ ጋር በተገናኘ የጸጥታው ሁኔታ ለባንኮች አመቺ በሆነባቸው ከተሞች ባንኮች ተከፍተው ስራ እንዲጀምሩ የኢትዮጵያ ብሔራዊ ባንክ ከሚመለከታቸው ጋር እየሰራ መሆኑንም ባንኩ አስታውቋል። የጸጥታው ሁኔታ አመቺ ባልሆነባቸው ከተሞች ደግሞ ባንኮች ተዘግተው የሚቆዩ መሆኑን ነው የገለጸው። በትግራይ እየተካሄደ ባለው የሕግ ማስከበር እንቅስቃሴ ምክንያት የጸጥታውና የኔትወርክ ሁኔታ እስኪሻሻል ባንኮች ተዘግተው እንዲቆዩ መወሰኑ ይታወሳል። መንግስት በካሃዲው የህወሓት ቡድን ላይ ለወሰደው ህግ የማስከበር እርምጃ የተፎካካሪ ፓርቲ አመራሮች ለጠቅላይ ሚኒስትሩ ምስጋና ቀረቡ። በጠቅላይ ሚኒስትር ጽህፈት ቤት በምርጫ 2013 ዙሪያ በተደረገው ውይይት መድረክ ላይ የተገኙ የተፎካካሪ ፓርቲ አመራሮች መንግስት በህወሓት ጁንታ ላይ ለወሰደው ህግ የማስከበር እርምጃ ለጠቅላይ ሚኒስትሩ ምስጋና ቀረቡ። መንግስት ህግና ስርዓትን የማስፈን ኃላፊነት ያለበት እንደመሆኑ ላለፉት 27 ዓመታት በተለይ ደግሞ ከለውጡ ወዲህ የሀገርን አንድነት ለመናድ የተንቀሳቀሰውን ኃይል በአጭር ጊዜ በቁጥጥር ስር ማዋል መቻሉ ለመንግስትም ለኢትዮጵያም ህዝብ ትልቅ ድል ነው ብለዋል የፓርቲ አመራሮቹ። በተለይ የመከላከያ ሰራዊት አባላትና አመራሮች ባልጠበቁት ሁኔታ ትልቅ ጥቃት ደርሶባቸው ያንን በመቀልበስ ሰላም ለማስፈንና ወንጀለኞችን በቁጥጥር ስር ለማዋል ያደረጉት ተጋድሎ በታሪክ የሚወሳ ይሆናል ሲሉም ነው አክብሮታቸውን የገለጹት። መንግስት የወሰደው ህግን የማስከበር እርምጃ ሀገር ለማፍረስ የተንቀሳቀሰውን ከሃዲ የህወሓት ጁንታ ብቻ ሳይሆን የዚህ አይነት ሀሳብ ያላቸውንም አንገት የሚያስደፋ በመሆኑ መንግስትን ሊያስመሰግን የሚገባ ተግባር መሆኑንም
አመራሮቹ ተናግረዋል። ከዚህ ቀደም መንግስት እርምጃ ለመውሰድ ዘግይቷል የሚል እይታ እንደነበራቸው በማንሳትም ከተናንት በስቲያ በጠቅላይ ሚኒስትሩ የተደረገላቸው ገለጻ የነበረባቸውን ብጅታ እንዳነሳላቸውም አመራሮቹ ተናግረዋል። በቀጣይም በየቦታው በተንጠባጠበ አካሄድ የሀገርን አንድነት ለማፍረስና የህዝብን ሰላም ለማወክ በሚንቀሳቀሱት ላይ ተመሳሳይ እርምጃ መንግስት ሊወስድ እንደሚገባ ማሳስበዋል። ከተፎካካሪ ፓርቲዎች ጋር ስለነበራቸው ቆይታ ጠቅላይ ሚኒስትር ዶክተር አብይ በፌስቡክ ገጻቸው ከፖለቲካ ፓርቲዎች አመራሮችና ከሲቪክ ማህበረሰብ ተወካዮች ጋር ዛሬ ባካሄድነው ውይይት ቀጣዩ ምርጫ ዲሞክራሲያዊ የሚሆንበትን መንገድ በተመለከተ መግባባት ላይ ደርሰናል። የፌደራል መንግስት በኢትዮጵያ ነጻና ፍትሃዊ ምርጫ የሚያካሂድበትን መሰረት ለመጣል በቁርጠኝነት መስራቱን እንደሚቀጥልም ገልጫለሁ ብለዋል። በመጨረሻም የተባበሩት መንግስታት ድርጅት በትግራይ ክልል የሰብአዊ እርዳታ ለማድረስ ከኢትዮጵያ መንግስት ጋር መስማማቱን አረጋገጠ። ዛሬ የተፈራረመው ስምምነት በትግራይ ክልል የደህንነት ስጋት በማይታይባቸውና የፌደራል መንግስት በሚቆጣጠራቸው አካባቢዎች የሰብአዊ እርዳታ ማድረስ የሚያስችል ይሆናል ተብሏል። በዚህም በክልሉ ከሶስት ሳምንት በላይ በተደረገው ጦርነት ለተጎዱ የህብረተሰብ ክፍሎች ምግብ፣ መድኃኒትና ሌሎች ሰብአዊ እርዳታዎች ማድረስ ያስችላል ተብሏል። የተባበሩት መንግስታት ድርጅትና ሌሎች መንግስታት ጦርነቱ ሲካሄድ በነበረበት ወቅት የሰብአዊ እርዳታ ማድረስ እንዲያስችል መንገድ ይከፈት ዘንድ ለሳምንታት ሲወተውቱ ቆይተዋል። በመላ የትግራይ ክልል እርዳታው ለሚገባው ለእያንዳንዱ ሰው ለማድረስ አበክረን እየሰራን ነው ሲሉ በተባበሩት መንግስታት የሰብአዊ እርዳታ አድራሽ ቃል አቀባይ ሳቪያኖ አብሬው ተናግረዋል። እርዳታውን ከቀጣይ ረቡዕ ጀምሮ ማድረስ እንደሚጀምሩም ነው ቃል አቀባዩ ያስታወቁት። እርዳታው ከትግራይ ክልል ውስጥ ባጎራባች የአማራና የአፋር ክልሎች ተጋላጭ አካባቢዎች እንደሚደርስ ቃል አቀባዩ አያይዘው ገልጸዋል። የተባበሩት መንግስታት ድርጅትና ሌሎች የግብረሰናይ ድርጅቶች እርዳታ የጫኑ ተሽከርካሪዎች በትግራይ የድንበር አካባቢዎች ለሳምንታት መቆማቸውን የአሶሲየትድ ፕሬስ ዘገባ ያመለክታል። የኢትዮጵያ መንግስት በጉዳዩ ላይ እስካሁን ያለው ነገር የለም። የሰዓቱ ታማኝ ዜናዎች እንደዚህ ነበሩ። በሌሎች ዜናዎች እስክንመለስ መልካም ቆይታ።